ሰላም ጋይስ እንዴት ናችሁ? ዮናስ ሞነኝ ድጋሜ ተገናኝተናል። ዛሬ ሩስ ላይ እንዳነበባችሁት ስለ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ነው የምናወራው። እዛ የተፈተናችሁ ልጆች፣ ውጤት ለምትጠብቁ ልጆች ይሄ ቪዲዮ ለእናንተ ነው የሚሆነው ማለት ነው። በዚህ ቪዲዮ ከበር እናረጋቸው ምንድነው አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሳይንስና ቴክኖሎጂ ስር መሆኑ ከሌሎች ዩኒቨርሲቲዎች የተለየ የሚያደርገው ምንድነው፣ ለእናንተ ለብቻችሁ የሚሰጠው ነገር የሚለውን እንመለከታለን። ኮርሶቹን እናያለን፣ የፍሬሽማን ኮርሶቹን፣ ስኩሉን እንመለከታችኋለን። ብዙ ስኩሎች አሉ፣ ወደ የትኛው ጆይን ልታደርጉ እንደምትችሉ። ከዛ በተጨማሪ ደግሞ ይሄን አካዳሚክ የሆነውን ነገር ደግሞ ስንጨርስ እኔ እዛ ስለሆነ ያለሁት ስለ ላይፉ ነግራችኋለሁ። ዶርማችሁ የት ሊሆን እንደሚችል፣ ክላሶቹ፣ ስለ ግቢው አንዳንድ ነገር፣ ካፌው ምን ይመስላል፣ ክለቦቹ፣ በግተራው የት ነው የሚመሸው የሚለው ነገር በሙሉ አብረን ያለን። ስለዚህ አብራችሁ እንድትቆዩ ይፈልጋለሁኝ። ከዛ በተጨማሪ ደግሞ አስቱ የተፈተኑ ልጆች የምታውቋቸው ካሉ በጣም ፕሊስ ይህን ቪዲዮ ሼር አድርጉላቸው። ሊንኩን ከስር ሼር የምትለዋን ክሊክ ስታደርጓት ሊንክ ኮፒ ይደረጋል። እሱን ኮፒ ያርጋችሁ ከፈለጋችሁ ቴሌግራም ላይ ለምታውቁት ሰው ፎርዋርድ በማድረግ እንድትተባበሩ ይጠይቃለሁ። ያው እናንተ ደግሞ እዚህ የገባ ሰው ደግሞ እንደተለመደው ቪዲዮ ላይክ ያደርግልኝ። ቪዲዮ ላይክ ሲደረግ የዩቲዩብ አልጎሪዝም እናንተ እንደመሰሉ ሌሎች ሰዎች ያሳያቸዋል፣ ሰው ቪዲዮ ቪው ያገኛል ማለት ነው። እንደዛ አድርጉልኝ። በጣም አመሰግናለሁ። ሰብስክራይብ ማድረጋችሁ እንዳትረሱ። እንጀምራለን። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ልጆች ካላችሁ ከስር ኮሜንት ላይ ኤአስቱ ብላችሁ ታይፕ አድርጉልኝ። ምን ያህል እንደሆናችሁ አይቼ ቪዲዮ ሰራለሁ ለእናንተ ማለት ነው። ይህም ተጠይቄ ስለሆነ እየሰሩ ያለሁት ሰው ይህን ካልኳችሁ እንጀምር። የመጀመሪያው ነገር የምንመለከተው የፍሬሽማን ኮርሶችን ነው የሚሆነው። ፍሬሽማን ኮርሶቹ ከሌላው ዩኒቨርሲቲዎች በምንድን ነው የተለዩት የሚለውን ማለት ነው። በፊት አሁን ላይ ላይክ ሁሉም ቦታ ላይ የፍሬሽማን ኮርስ አንድ ዓመት እንዲሆን ተወስኗል። እነዛ ከመሆኑ በፊት ግን አዳማ ዩኒቨርሲቲ አንድ ዓመት ነበረ ፍሬሽማን ኮርስ ማለት ነው። ሌሎቹ አንድ ሴሚስተር እየወሰዱ እኛ አንድ ዓመት ነበር የምንማረው እና አሁንም ያ ነገር ቀጥሏል። ኮርሶቹ ምን ይመስላሉ? በአብዛኛው አሁን ከወጣው የሙሉ ዓመት ፕሮግራም ጋር ተመሳሳይነት አላቸው። በአንድ ሴሚስተር እና በሁለት ሴሚስተር የሚሰጡ አሉ ተመሳሳይ ኮርሶች። ለምሳሌ አሁን እንደ ኢንግሊሽ አይነት ኮርሶች የመጀመሪያው ኮሚኒኬሽን እንግሊሽ አለ። ከዛ በኋለኛው ደግሞ ራይቲንግ ተብሎ ሁለተኛ ሴሚስተር ላይ የሚሰጥ ፕሮግራሚንግ ላይ አሁን ለየት የሚያደርገው ነገር ሌሎች ዩኒቨርሲቲዎች ላይ የሚጀምረው በሲ ፕላስ ፕላስ ነው ፕሮግራሚንግ ማለት ነው። እኛ ጋር አዳማ ጋር ደግሞ የተለየ ፕሮግራሚንግ ላንጉጅ ፓይተን አለ። ሌላ ቦታ እንደሚሰጥ አላውቅም፣ ጠይቄም ነበር አይሰጥም ብሎኛል ሰው። ፓይተን የተለየ ነው የሚሆነው። ፈርስት ሴሚስተር ላይ ስትገቡ የመጀመሪያው ፕሮግራሚንግ ላንጉጅ የምትወስዱት ፓይተን ነው የሚሆነው። ሰከንድ ሴሚስተር ላይ ሲ ፕላስ ፕላስ ይቀጥላል። እንግሊሽ እንዳልኳችሁ ነው። ከዛ ደግሞ ማትስ አለ፣ አፕላይድ ማቴማቲክስ ዋን እና አፕላይድ ማቴማቲክስ ቱ ተብሎ በሴሚስተር ተከፋፍሎ ይሰጣል። ፊዚክስም እንዲሁ ፊዚክስ ዋን እና ፊዚክስ ቱ ይቀጥላል። ከዛ በተጨማሪ እነ ሎጂክ፣ ሲቪክስ፣ ኢኮኖሚክስ እነዚህ ሁላ ኮርሶች በየሴሚስተሩ የሚሰጡ ኮርሶች ናቸው የሚሆኑት ማለት ነው። ሶ ፍሬሽማን ላይ ያለው ነገር ይሄ ነው። ትንሽ ኮምፕሌንት ይደረግ ምናልባት ሰሙ ትችላላችሁ፣ ኮርሶቹ በጣም ታፍ ናቸው፣ ሊያስቸግሩ ይችላሉ ምናምን የሚለው እውነትነት አለ። እውነት ለመናገር ከሆነ ትንሽ ስትሪክት ነው ግቢ በዚህ ጉዳይ ማለት ነው። ሰው ኮርሶቹ ትንሽ ጠጠር ሊሉ ይችላሉ። ደግሞ በተደጋጋሚ እንደተነጋገር ነው ፍሬሽማን ላይ ግሬድ መስራት ምን ያህል ለሌላውም ዓመት ሊያግዝ እንደሚችል ጠቃላችሁ። ሰው በእነዚህ ነገሮች ቀድማችሁ ራሳችሁን ተዘጋጁ ማለት ነው። ከነዚህ በተጨማሪ ኬሚስትሪ እና ቴክኒካል ድሮይንግም ፍሬሽማን ላይ አብረው የሚሰጡ ኮርሶች ናቸው ማለት ነው። የዩኒቨርሲቲውን ዌብሳይት ከስር አታች አደርግላችኋለሁ። እዛ ላይ ገብታችሁ የፈለጋችሁትን ኢንፎርሜሽን መውሰድ ትችላላችሁ ማለት ነው። ሶ ፍሬሽማን ላይ ያለው ነገር ይሄ ነው። ቀድማችሁ የምትዘጋጁባቸው ኮርሶች እነ ማትስ እነ ፊዚክስ ይኖራሉ። አዳዲሶቹም እነ ሎጂክ እነ ሲቪክስ ማቴሪያሎችን ከአሁኑ እየፈለጋችሁ ራሳችሁን አዘጋጁ። ከዚያ ፍሬሽማን ካለቀ በኋላ ምንድን ነው የሚደረገው? አሁን ሁሉም ተማሪ ነው ፍሬሽማን ኮርስን የሚወስደው ማለት ነው። ፍሬሽማን ኮርስ ካለቀ በኋላ እንደ ሌሎች ዩኒቨርሲቲዎች በኮሌጅ ሳይሆን በስኩል የተከፋፈለ ነው። አራቱ ስኩሎች ናቸው አዳማ ሳይንስ እና ቴክኖሎጂ ዩኒቨርሲቲ ላይ ያሉት ማለት ነው። የመጀመሪያው ስኩል ኦፍ አፕላይድ ናቹራል ሳይንስ ነው። ሁለተኛው ስኩል ኦፍ ሲቪል ኢንጂነሪንግ ኤንድ አርኪቴክቸር፣ ሶስተኛው ስኩል ኦፍ ኤሌክትሪካል ኢንጂነሪንግ ኤንድ ኮምፒውቲንግ፣ አራተኛው ደግሞ ስኩል ኦፍ ሜካኒካል፣ ኬሚካል ኤንድ ማቴሪያል ኢንጂነሪንግ ማለት ነው። በእነዚህ አራት ስኩሎች ነው ተማሪዎች የሚበታተኑት። ድምፅ አለ ውጭ ላይ እየረብሻችሁ ከሆነ ይቅርታ ይደረግልኝ። ሰው ፍሬሽማን ኮርስ ነው የጨረሰ ተማሪ እንግዲህ ከዚህ ከአራቱ የመግባት ምርጫ አለው ማለት ነው። አፕላይድ ናቹራል ሳይንስ የሚገባ ከሆነ አፕላይድ ናቹራል ሳይንስ አራት ዓመት ነው የሚፈጀው፣ ቀድሞ ግራጁዌት ያደርጋል። ሌሎቹ እንዳለ አምስት ዓመት ይፈጃሉ ማለት ነው። አፕላይድ ናቹራል ሳይንስ ውስጥ ያሉት ኮርሶች ምንም ናቸው? ባዮሎጂ፣ ኬሚስትሪ፣ ጂኦሎጂ፣ ማትስ ኤንድ ፊዚክስ ናቸው። እነዚህን ኮርሶች ነው የሚጠኑት ማለት ነው። የተለያዩ ፊልዶች ናቸው። በዚህ ግራጁዌት ያደረጉ ተማሪዎች ምናልባት የጠየቃችሁ ከሆነ ራሳችሁን ያው በአፕላይድ ሳይንስ ብዙ ጊዜ ግራጁዌት ያደረጉ ተማሪዎች የመምህርነት ስራ ነው የሚያገኙት። ለምሳሌ በማትስ ግራጁዌት ያደረገ
ተማሪ የማትስ አስተማሪ የመሆን እድል ነው ያለው ስራውም ላይ ቢሆን ማለት ነው። ስለዚህ ያ ነው ካሪየር ፓዛች። ሁለተኛው ስኩል ደግሞ ሲቪል ኢንጂነሪንግ ኤንድ አርክቴክቸር ነው። ይሄኛው ካሉት ስኩሎች ደግሞ ሰፋ የሚለው ስኩል ይሄኛው ነው ማለት ነው። በዚህ ስር አርክ አለ፣ አርክቴክቸር ኢንጂነሪንግ አለ፣ ሲቪል ኢንጂነሪንግ አለ፣ አርባን አለ፣ ጂኦማቲክስ አለ፣ ዋተር ሪሶርስ ኢንጂነሪንግ አሉ። እነዚህ አምስቱ ፊልዶች በሲቪል ኢንጂነሪንግ ኤንድ አርክቴክቸር ስኩል ስር ነው ያሉት ማለት ነው። ስለዚህ ማንኛውም ተማሪ ወደፊት የምነግራችሁ ምስኩሎች ላይ ቢሆን ቀጥታ ወደ ፊልዶቹ መግባት አይችልም። ለምሳሌ ፍሬሽማን ኮርስን ጨርሳችሁ አርክቴክቸር አትገቡም። ፍሬሽማን ኮርስን ጨርሳችሁ ጂኦማቲክስ ወይ ደግሞ ዋተር ሪሶርስ አትገቡም። ሌሎችም ቢሆን ማለት ነው። ልክ እንደ ፍሬሽማን ኮመን ኮርስ እንዳለ ሁላ የስኩል የሚባል ደግሞ ኮመን ኮርስ አለ። ስለዚህ አንድ ሴሚስተር የስኩሉን ኮመን ኮርስ ትወስዳላችሁ ማለት ነው። ከዛ በኋላ አርክቴክቸር የሚቀጥለው አርክቴክቸር ይቀጥላል፣ ወደ ሲቪል አርባን እያለ ይቀጥላል ማለት ነው። አርክቴክቸርን በኋላ ይነግራችኋለሁ እንዴት እንደሚገባ። ሶስተኛው ስኩል ምንድነው? ኤሌክትሪካል ኤንድ ኮምፒውቲንግ የሚባለው ነው። ይህንኛውም ሰፊ ነው፣ ልክ እንደ ሲቪል ሁሉ ማለት ነው። በስር ላይ ምን ምን ፊልዶች አሉ? ኮምፒውተር ሳይንስ ኤንድ ኢንጂነሪንግ አለ፣ ኤሌክትሮኒክስ ኤንድ ኮሚኒኬሽን አለ፣ መጨረሻ ላይ ደግሞ ምንድነው ኤሌክትሪካል ፓወር ኤንድ ኮንትሮል ተብሎ ወደ ሶስት ፊልዶች ይከፋፈላል ማለት ነው። ልክ እንደ ሲቪሉ ሁላ ስኩል ላይ የሚገቡ ተማሪዎች አንድ ሴሚስተር ኮመን ኮርስ ከወሰዱ በኋላ ነው ወደ እነዚህ ፊልዶች መቀጠል ወይም ደግሞ ዲፓርትመንቶች መሄድ የሚችሉት ማለት ነው። ስለዚህ የኮምፒውተር ሳይንስ ተማሪ ፍሬሽማንን ከጨረሰ በኋላ ኤሌክትሪካል ኢንጂነሪንግ ገብቶ ከዛ በኋላ አንድ ሴሚስተር ከተማረ በኋላ ነው ወደ ኮምፒውተር ሳይንስ መቀጠል የሚችለው ማለት ነው። አራተኛው ስኩል ደግሞ ምንድነው? ሜካኒካል ኢንጂነሪንግ ኬሚካል ኤንድ ማቴሪያል። ሜካኒካልን ኬሚካልና ማቴሪያልን አንድ ላይ የያዘ ስኩል አለ። ይሄም በጣም ሰፊ የሆነ በጣም ብዙ ተማሪ የሚገባበት አይነት ስኩል ነው። ቅድም እንዳልኳችሁ ሜካኒካል ከመገባቱ ኬሚካል ወይም ደግሞ ማቴሪያል ከመካሄዱ በፊት የስኩሉን ኮመን ኮርስ ይወሰድና ተማሪዎች ያን ካጠናቀቁ በኋላ ከአንድ ዓመት ከስድስት ወር በኋላ ማለት ነው ወደ ሜካኒካል፣ ወደ ኬሚካል እና ወደ ማቴሪያል ይሄዳል። በስሩ ላይ ያሉት ዲፓርትመንቶች ምን ምን ናቸው የሚለውን ስንመለከተው ያው ኖርማሊ ኬሚካል፣ ማቴሪያል እና ሜካኒካል የሚባል ዲፓርትመንቱ በራሱ ይከፋፈላል። ብዙ አይነት ሜካኒካሎች ስላሉ ማለት የመጀመሪያው ሜካኒካል ዲዛይን ኤንድ ማኑፋክቸሪንግ የሚባል አለ። ሁለተኛው ሜካኒካል ሲስተም ኤንድ ቬሂክል የሚባል አለ። ሶስተኛው ደግሞ ተርማል ኤንድ ኤሮስፔስ። እነዚህ ሁላ ዲፓርትመንቶች ያሉት በዚህ ስኩል ስር ነው የሚሆነው ማለት ነው። ስለዚህ ተማሪዎች ፍሬሽማንን ከጨረሱ በኋላ ወይም እሺ ፍሬሽማን ግራጁዌት ካደረጉ በኋላ እንበለው ከዛ በኋላ ወደሚፈልጉት ስኩል ከመግባት ወደሚፈልጉት ዲፓርትመንት ከመግባታቸው በፊት ምን ይደረጋል? የስኩሉን አንድ ሴሚስተር ኮመን ኮርስ ስድስት ወር ነው የሚፈጀው አንድ ሴሚስተር፣ እሱን ከወሰዱ በኋላ ነው ወደ እንትን ሊገቡ የሚችሉት ማለት ነው፣ ወደሚፈልጉት ዲፓርትመንት ሊገቡ የሚችሉት። አርክቴክቸር እንዴት ነው? ምናልባት አርክን ስፔሲፊካሊ የሚፈልግ ሰው ካለ ፍሬሽማን ኮርስን ይወስዳል፣ ከዛ ሲቪል ይገባል። ሲቪል ይገባ እና ስድስት ወር ይማራል። ስድስት ወር ከተማረ በኋላ ዲፓርትመንቱ ስኩሉ ፈተና ያወጣል። የምን የአርክቴክቸር ፈተና ማለት ነው። ብዙ ተማሪዎች ናቸው። እስከ 200 እስከ 300 ድረስ ተማሪ ሊፈተን ይችላል። የሚቀበሉት ግን ከ50 አይበልጥም። 50 ወይ ሄደ ከተባለ 60 ነው። ከዚህ በላይ ተማሪ አይፈለግም። ከዛ ሁላ ማለት ነው ሰው ይጠራል። ያለፈ ተማሪ ወደ አርክቴክቸር ይገባል። የወደቁት ተማሪዎች ደግሞ ተፈትነው የወደቁት ውጤታቸው ይታይና የሆነ ስኬል አላቸው እነሱ የሚለኩበት። ከዛ ፖይንት በላይ የሚያመጣ ተማሪ የአርክቴክቸር ፈተናንም ቢወድቅ ወደ ሲቪል ይገባል። ከዛ በታች የሚያመጣ ደግሞ የአርክቴክቸርን ከወደቀ ወደ ዋተር ሪሶርስ ኢንጂነሪንግ ይገባል ማለት ነው። አርክቴክቸር ላይ ያለው ነገር ይሄ ነው። ኮምፒውተር ሳይንስ ላይም ደግሞ ያለው ነገር እንዳልኳችሁ አሁንም ፍሬሽማን አንድ ዓመት ያልቃል። ከዛ በኋላ ኤሌክትሪካል ስኩል ይገባና አንድ ሴሚስተር ስድስት ወር ይማራል። ያን ከጨረሰ በኋላ ወደ ኮምፒውተር ሳይንስ ኤንድ ኢንጂነሪንግ ወደሚባለው ዲፓርትመንት ጆይን ያደርጋል ማለት ነው። እሱም ቢሆን ውጤት አለው የሚባል ነገር ነበረ በፊት ላይ። አሁን ውጤት የለም፣ የፈለገ ተማሪ በሙሉ ወደዛ መግባት ይችላል ማለት ነው። ሰው በኮርሶቹ እና በስኩሎቹ ዙሪያ ያለው ነገር ይሄ ነው። ዲቴይል የምትፈልጉ ከሆነ ከስር ኮንታክት ልጠረጉ ይችላላችሁ፣ ኮንታክት ኢንፎርሜሽን ስለማስቀምጥ ማለት ነው። ከዛ በተጨማሪ እስኪ ስለ ግቢው አንዳንድ ነገሮች ልንገራችሁ። ግቢው ምን ይመስላል የሚለውን ማለት ነው። ከምን እንጀምር? ከበሩ እንጀምር። ስንት በር አለው? አምስት በር አለው ግቢው። ሁለቱ ዋና በሮች ናቸው። ሌሎች ተጨማሪ ሶስቱ ደግሞ ዙሪያውን ያሉ በሮች ናቸው ማለት ነው። ከዛ በተጨማሪ ዶርማችሁ አሁን ወንዶች ከሆናችሁ የምትገቡበት ዶርም ቁልቢ ይባላል። ቁልቢ ሳይት ነው። ግቢ በጣም ሰፊ ከመሆኑ የተነሳ ዶርሞች በሳይት ነው የሚቀመጡት። የፍሬሽማን የወንዶች ቦታ ቁልቢ ይባላል። የሴቶች ደግሞ ፍሬሽማንም ጨምሮ ሲኒየሮችንም ጨምሮ ያሉበት ቦታ ፔንታ ይባላል። የሲኒየር ወንዶች ደግሞ ከረዩ ይባላል ማለት ነው። ስለዚህ ወንዶች ፍሬሾች እና ሲኒየሮች የተለያየ ሳይት ላይ ርቀት አለው። የሚገርማችሁ በጣም ርቀት የተለያየ በጣም የተራራቀ ቦታ ላይ ነው ሁለቱ እንትኖች አሉ ሳይቶች አሉት። መሀል ላይ ደግሞ ሴቶቹ አሉ እንዳንጣላ ማለት ነው። እና ሴቶቹ ግን ሲኒየሮች እና እንትኖች ፍሬሾች አንድ ብሎክ ላይ ትሆናላችሁ። በጣም ባይ ዘ ወይ
አሁን ከጊዜ ወዲህ የተሻሻለ መጣ እንጂ ወደ አስቱ የሚገቡ የሴቶች ተማሪዎች ቁጥር በጣም ትንሽ ነበር። ሁሌ በሴት ማነስ ይቸገር ነበር እና አንድ ብሎክ ላይ በቃቸዋል ሴቶቹ። ከዛ ውጭ ያለው የፔንታ ደግሞ ለሲኒየር ሴቶች ይሆናል ማለት ነው። ዶርም ላይ ያለው ነገር ይሄ ነው። ላይብራሪዎች አሉ። ላይብራሪ ለፍሬሾች በራሳቸው የተዘጋጀ ላይብራሪ አለ። ሴንትራል ትልቁ ላይብራሪ አለ ለሎው ተማሪዎች። ሎው በፊት ሰጥ ስለነበር ማለት ነው ሊብራል የሚባል ላይብራሪ አለ። አሁን ማንኛውም ተማሪ ይጠቀምበታል። ከዛ በተጨማሪ ደግሞ ለፖስት ግራጁዌቶችም ላይብራሪ አለ። ለፊሜል ለሴቶች ለብቻቸው ላይብራሪ አለላቸው። ማንበብ ለሚፈልግ ተማሪ ለፍ ነው ላይብራሪው። ላቦራቶሪ በጣም በብዛት አለ። ለእንትን ተማሪዎች ለኮምፒውተር ሳይንስ ኢንጂነሪንግ ተማሪዎች ስንት ብሎክ መሰላችሁ ያለው? ሶስት ብሎክ አለ። ሶስት ብሎክ ሙሉ ላብ ማለት ነው ለተማሪዎች የሚሆን ሶስት ብሎክ ላብ አለ። መማሪያ ክላስም ነው ግን ብዙ ጊዜ ለላብነት ነው የሚያገለግለው። ክላሱ ያለው ለምሳሌ አሁን እንትኖች ላይ እና ፍሬሽ እያለ በጣም እንቸገር የነበረው ያለንበት ቁልቢ ከክላስ በጣም ሩቅ ነው። የዛን ጊዜ ደግሞ መንገዱ አላለቀም ነበረ። በቃ አቧራ ይነሳል ስንመለስ ከጉልበታችን ስ አቧራ ሆ ምናምን ነበር የምጣውና ትንሽ ክላሱ ይርቃል። አክቹዋሊ በጣም እያገረንኩት መሰለኝ ያን ያህል አይደለም። ያው መጀመሪያ ላይ ስትገቡ ስለማትለምዱት ነው እንጂ ከሆነ ጊዜ በኋላ ይለመዳል፣ ቀላል ይሆናል። ባለፈውም እንዳወራዎቹ ደግሞ ክላሶቹ ሶስት ሰዓት ይቆያሉ። ስለዚህ ይሄም ትንሽ የመጀመሪያው ቻለንጅ ነው የሚሆነው። ሶስት ሰዓት ሙሉ ቁጭ ብሎ አንድ መምህር ማዳመጥ ትንሽ ቻለንጅንግ ሊሆን ይችላል። ከዛ በተጨማሪ ካፌዎች ምን ይመስላሉ? ግቢ ውስጥ ያሉ ካፌዎች የካፌናን ካፌ እንዴት እንደሚመደብ ነግሬያቸዋለሁ። ካፌ አንድ ተማሪ ካፌ ነው ማለት የሚመገበው የትምህርት ቤቱን ምግብ ነው ወይም ደግሞ ዩኒቨርሲቲው ምግብ ነው ማለት ነው። ናን ካፌ ነው ከተባለ ደግሞ 450 ብር በወር እየተከፈለ ውጭ ነው የሚመገበው ማለት ነው። ስለዚህ ካፌዎቹ ዩኒቨርሲቲው የሚያዘጋጀው ወደ አምስት የሚደርሱ ካፌዎች አሉ። ንጽህና አላቸው፣ ምግባቸው ቆንጆ ነው። እውነት ለመናገር ከሆነ ጽድት ያሉ ካፌዎች ናቸው። አንድ አካባቢ ነው የተሰበሰቡት ማለት ነው። ስለዚህ ፍሬሾች ለብቻ አንድ ላይ ነው የሚመገቡት። ሲኒየሮች የሚባል አለ፣ ከዛ ደግሞ እያለ ይቀጥላል ማለት ነው። በዛ መልኩ ካፌዎች ነው ያሉት። መመገብ ደግሞ ውጭ ላይ ወይም ደግሞ ናን ካፌ ለሆነ ተማሪ ኮስት ለሚቀበል ተማሪ ደግሞ ግቢ ውስጥ ብቻ ወደ አምስት ስድስት የሚደርሱ ካፌዎች ይኖራሉ። እነሱም የምግባቸው ጥራት ምንም አይልም። ያው እንደሚጠብቁት ላይሆን ይችላል፣ ግን ምንም አይልም። በቃ አሪፍ የሚባሉ አምስት ካፌዎች አሉ። ከዛ በተጨማሪ ደግሞ ቅድም ባልኳችሁ በሮች ዙሪያቸውን ለዩኒቨርሲቲ ተማሪ ተብሎ የተሰሩ ምግብ ቤቶች ይችላሉ። ያው ታውቁታላችሁ ዩኒቨርሲቲ ነገር፣ በዛ መልኩ ነው የሚሄደው ማለት ነው። ጸጉር ቤት ሁለት ጸጉር ቤት አለ። የወንዱ ጸጉር ቤት አለ፣ የሴቱ ጸጉር ቤት አለ፣ እዛው ዩኒቨርሲቲ ውስጥ ማለት ነው። ክበቦች አሉ። የስነ ጽሁፍ ክበብ አለ፣ የሙዚቃ ክበብ አለ፣ የስዕል ክበብ አለ። አስቱ አርት ሴንተር የሚባል አለ። አስቱ አርት ሴንተር ደግሞ በተለያየ ዘርፍ ላይ ታለንት የሆኑ ተማሪዎችን ተቀብሎ ክለብ ነው። በክለቡ ላይ በጣም ብዙ እንቅስቃሴዎች ይደረጋሉ። በየ15 ቀኑ ፕሮግራሞች፣ ኤቨንቶች ይዘጋጃሉ። እኔም አባል ነኝ። እሱ ላይ ፓርቲሲፔት አደርጋለሁ። ከመጣችሁ ደግሞ ታገኙኛላችሁ እዛ ላይ ማለት ነው። ሌላው ደግሞ በፊት ያው ስፖርት ትጥቅ ይዛችሁም ቶሎ ሲባል ሌሎች ዩኒቨርሲቲዎች ስፖርት አያሰሩ ነበረ። የኛ ዩኒቨርሲቲ ግን ስፖርት ያሰራ ነበር እና ስፖርት የምንሰራበት ቦታ ስቴዲየሙ ነው። ትልቁ ስቴዲየም አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ አንድ ጊዜ የዩኒቨርሲቲዎችን ውድድር አዘጋጅተው ነበር እና በዛ ምክንያት የተሰራ በጣም የሚያምር ስቴዲየም አሉ። ስቴዲየሙ ማለት አንጠብቁትም። በዩኒቨርሲቲ ሰርናል በጣም ነው የሚያምረው። የባስኬትቦል ኮርቱ በጣም ነው የሚያምረው። እግር ኳሱን በጣም ያምራል። ሚኒ ስቴዲየሞች እና አንድ ትልቅ ስቴዲየም አለው። እዛ ላይ ነው ስፖርት ሰሩት። በጣም አሪፍ ነው እሱ ነገር ማለት ነው። ከዛ በተጨማሪ ተማሪ የሚበዛበት ቦታ፣ ተማሪ የሚሰበሰብበት የሚያመሽበት፣ ብዙ ኤቨንቶች የሚደረጉበት፣ ተማሪዎች ሲጀናጀኑ ሲተዋወቁ፣ ፉገራው፣ ዘፈኑ ምናምን የምታዩበት ቦታ ደግሞ አንፊ የሚባል ቦታ አለ። አንፊ ምናልባት ተዛቁት ይሆናል። የግሪኮች አንፊ ቲያትር የሚባል አለ፣ ቲያትር የሚያቀርቡበት ድሮ ማለት ነው። እና በዛ ስም ነው የተሰየመው። ይሄም ደግሞ እንትን አለው፣ ልክ እንደ ስቴዲየም ሁላ ዙሪያው እንዲህ ተማሪ ይቀመጣል። ፊት ለፊት ላይ ስቴጅ ነገር አለ። እዛ ላይ ትልቅ ስክሪን ይሰቀላል። በዛ ነው ኳሱ ላይ የሚታየው ማለት ነው። ስለዚህ ኳስ ሲኖር ስክሪኑ ላይ ይከፈታል፣ ተማሪ ከስር ይቀመጣል። በጣም የሚገርም ቫይብ ነው የሚኖረው። ማታ ማታ እዛ ዙሪያውን ተማሪ ይቀመጣል፣ ይዘፈናል፣ ይቀወጣል ምናምን ማለት ነው። ግቢው ላይ ያለው ነገር ይሄ ነው። ሱቆች አሉ ምናምን። ያው ምንም የተለየ የሚያስፈራ ነገር የለውም ከሌሎች ዩኒቨርሲቲዎች ማለት ነው ቱቢኦነስ እና ግቢው ግን በደንብ ኢንጆይ የምታደርጉበት በረንብ የምትዝናኑበት አይነት ቦታ ነው። የምርም ማለት ነው። ያው እንደሚባለው እንደሰማችሁት ኮርሶቹ ትንሽ ጠጠር ይላሉ፣ ግን ለሚሰራ ተማሪ ለሚጥር የሚማረው ለሚወደው ተማሪ በጣም ሪሶርስ ያለበት ኮምፒውተር ለሚፈልግ በጣም ብዙ የኮምፒውተር ላቦች አሉበት። አርኪቴክቸር ለሚማር አርኪቴክቸር ላብ ሶስት ይሁን አራት ላብ 24 ሰዓት ክፍት ተደርጎ የሚሰጥበት፣ ሌሎችም ቢሆኑ ሜካኒካል ላቦችም ቢሆን በጣም የተደራጁና የሰለጠኑ ናቸው። ሰው ለሚፈልግ ተማሪ በዛ መልኩ ራሱን ማሳደግ ይችላል። ቅድም እንዳልኳችሁ ደግሞ አርት ሴንተሩም በጣም ታለንትድ የሆኑ ልጆች ያሉበት ነው። በጣም ማለት ነው። ሰው በዛም በልኩ ሳልነግራችሁ ደግሞ ቡክ ክለብም አለ።
እዛው አርት ሴንተር ውስጥ የመጻፍን የነባ ፕሮግራም አለ ሊትሬቸሩም አለ ሰው የግቢ ቆይታችሁ ምንም አልጠራጠርም የሚገርም እንደሚሆን ማለት ነው እንዳልኳችሁ እኔ ዛን ያለሁት ሰው ፍሬሽማኖችን እንቀበላለን ፐርሰናሊ ደግሞ ሲመጣ ሊያገኘኝ የሚፈልግ ሰው ካለ አሁንም ስልክ ቁጥሬን ከስራ አስቀምጣለሁኝ ደውሉልኝ እኔ ወጥቼ እቀበላችኋለሁኝ እንደመጣችሁ ላልታገኙት ይችላልላችሁ ተጨማሪ የምትፈልጉት ነገር ካለ አሁንም ኮንታክት ለማድረግ ደውላችሁ አትበሉ ፕሊስ በድጋሜ ለምታቋቸው አስቱ ለተፈተኑ ተማሪዎች ይሄን ቪዲዮ ሼር አድርጉልኝ ፕሊስ ፕሊስ ቪዲዮ ላይክ ማድረጋችሁን አትርሱ ሰብስክራይብ ካደረጋችሁኝ ሰብስክራይብ አድርጉኝ የፈተናችሁ ውጤት በቅርቡ ይታወቃል ዩኒቨርሲቲ ያሳውቃል ማለት እንግዲህ ከሁለት ሳምንት በኋላ የቪዲዮ ከተሰራበት በኋላ ከሁለት ሳምንት በኋላ የሚለቀቅ ይመስለኛል ብዙ ተማሪ ወድቀምነት ለመናገር ከሆነ አብዛኛው ተማሪ አልፋል ብዬ ተስፋ አደርጋለሁ ሰው ስትመጡ እንገናኛለን የምትመጡ ልጆች ፕሊስ አሁንም ቢሆን ኮንታክት አድርጉኝ ብናወራና ተጨማሪ ነገር ብሰጣችኋለሁ ደስ ይለኛል ይሄ ቪዲዮ ጠቃሚ እንደነበር ተስፋ አደርጋለሁ ኮሜንት አስተያየት ካላችሁ ከስር ድሮፕ አድርጉልኝ ድጋሚ ቪዲዮውን ላይክ አድርጉት ላይክ ላይክ ፕሊስ አድርጉት ተጨማሪ የምትፈልጉት ነገር ካለ በድጋሚ ስልክ ቁጥሬን አስቀምጣለሁ ዩኒቨርሲቲው ዌብሳይት ከስር አታች አረጋግላችኋለሁ ረጅም ቪዲዮ ነበር አብራችሁን ስለቆያችሁ ከልብ አመሰግናለሁ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ተማሪዎች እናንተም ከስር ኮሜንት አድርጉ ቪዲዮውን ይሰራላችሁ ማለት ነው ሰው ለዛሬ ይሄ ነበር ጀላችሁ የምጣውት አመሰግናለሁ ቻው